እሺ አቤል እባላለሁ። እንዳልኳችሁ የተዋጣልኝ የሴልስ ኤጀንት ነኝ። ያው ደግሞ ነው ፓሽን ማለት ለኔ እንደ እውነተኛ ህልም ነው። ከዚህ በፊት ያው ሳይንሱ መጀመሪያ እንደሚለው ይቅርታ በብዙ አመታት ባንድ አይገኝም፣ አመታት ይፈጃል ይባላል። ብዙ ነገሮችን ከሞከራችሁ ታገኙታላችሁ ይባላል። እኔ ከዚህ በፊት ሙዚቃ ፓሽን ነው ብዬ ገፍቼበት ነበረ። ስዕልም ፓሽን ነው ብዬ ነበር። ያው በአንድ ቀን ተውኩት እሱን። ጎልደን ሴልስ ኢንስቲትዩት ፓሽን እንዳውቅ ተጽዕኖ ፈጥሮብኛል። በእርግጠኝነት ፓሽኔ ሴልስ ነው። ለዚህም ጎልደን ሴልስ በጣም አመስገን እፈልጋለሁ። ያው እውቀታችሁን ሳትቆጥቡ ያካፈላችሁን አቶ ቢኒያም፣ አቶ ይሳቅ፣ ወይዘሪት ሀናን በጣም አመሰግናችኋለሁ። ፓሽን እንዳውቅ ፎሎ እንዳደረግ እንድተገብርም መንገድ ስለከፈታችሁልኝ በጣም አመሰግናለሁ። በሚቀጥሉት አመታት ደግሞ በእርግጠኝነት ቶፕ 5 ሞስት ኢንፍሉዌንሻል ፒፕል ኢትዮጵያ ተብዬ እንደምሰለፍ ልነግራችሁ እፈልጋለሁ።